መጣ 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 እስከ መስከረም 30 ድረስ ብቻ የሚቆይ 35% ቅናሽ ይዞ DMC መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ዘመናዊ የመኖሪያ አፓርትመንቶችንና ሱቆችን እየገነባን ነው። በዘመናዊ የአልሙኒየም ፎርምወርክስ የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ ቴራስ፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከል፣ ሌሎችም መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር። ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በአመቾት አማራጭ ይምረጡ። 8% ቅድሚያ ከፍለው ይመዝገቡ። 50% የባንክ ብድር ማመቻችተናል። አይጨነቁ። የሞል ስታንዳርድ የሆኑ ሱቆችም በሽያጭ ላይ ናቸው። ይፍጠኑ። ለበለጠ መረጃና ለሳይት ጉብኝት በ0976944303 ወይም በ0995137022 ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የዕለተ ቅዳሜ የመስከረም 25 ቀን 2017 ዓመተ ምህረት አጫጭር የዕለቱን መረጃዎች ይዤ ቀርብ ያለው፣ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። መካከለኛው ምስራቅ አሁንም በከፍተኛ የጦርነት ቋፍ ውስጥ አድሯል። ኢራን ከቀናት በፊት ከባድ የተባለ ሃይፐርሶኒክ ሚሳይሎችን ጭምር የተቀላቀሉ በት ከባድ የሚሳኤል ጥቃት በእስራኤል ላይ መሰንዘሯ ይታወቃል። ይህንን ተከትሎ እስራኤል 90% አክሽፌዋለሁ ያለች ቢሆንም እንዲሁም የከፋ ውድመትም አላጋጠመኝም ብትልም፣ ነገር ግን እነዚያ ሚሳኤሎች የወደቁበት አካባቢ ምንም አይነት ፎቶ እንዳይነሳ እንዲሁም ዓለም አቀፍ መገናኛ ብዙሃንም ወደ ቦታው ሄደው ዘገባ እንዳይሰሩ መከልከሏን ተከትሎ መገናኛ ብዙሃን ከምሽቱ ጀምሮ የሳተላይት ምስሎችን በመጠቀም የደረሰውን ውድመት እያጋለጡ ይገኛሉ። የጦር ቤዟ መመታቱን በርካታ ጀቶችም መመታታቸውን ህንፃዎች መደርመሳቸውን የሚያመለክቱ የተለያዩ ዘገባዎችን የተለያዩ የምዕራባውያን መገናኛ ብዙሃኖች ሳይቀር በሰፊው የሳተላይት ምስሎቹን እንደማኝነት እየጠቀሱ እያወጡ ይገኛሉ። እስራኤል የበቀል እርምጃዋን ለመውሰድ አሁንም በከፍተኛ ቁጥር እየተዘጋጀች ሲሆን፣ ኢራንም በተመሳሳይ ራሴን ከመከላከል ባሻገር ለመልሶ ማጥቃት እየተዘጋጀው ነው ብላለች። ሁኔታው ወደ ኒውክሌር ፍጥጫ የሚያመራ ከሆነ ደግሞ ሩሲያ በጉዳዩ ላይ ልትጨመር እንደምትችል መገናኛ ብዙሃን በሚያወጡት ትንታኔ ስፋት እየዘገቡ ነው። ሁሉም በረራዎች የኢትዮጵያ አየር መንገድን ጨምሮ ወደ እስራኤልና ወደ ሊባኖስ የሚያደርጓቸውን በረራዎች ሙሉ በሙሉ አቋርጧል። የኢትዮጵያ አየር መንገድም መግለጫ አውጥቷል። በጉዳዩ ዙሪያ የማስደምጣችሁ መረጃዎች በርካታ ናቸው። አብረን በዝርዝር እናድምጠው። መካከለኛው ምስራቅ በጦርነት አዙሪት እየታመሰ ነው። በጦርነት እሳት እየተንገረገበ ነው። የፋርስና የአይሁድ ህዝቦች ከዚህ ቀደም አርገውት ወደማያውቁት እጅግ አውዳሚ ወደሚባል ጦርነት ለመግባት እያሟሟቁ ነው። እስራኤል ከሐማስ ጋር በጋዛ እንዲሁም ከሂዝቦላ ጋር በሊባኖስ ከቀጠለችው ውጊያ ባለፈ ከቀናት በፊት በእስራኤል ለደረሰባት ከባድ የሚባልና በርካታ ነገሯን ላወደመው ጥቃት ምላሽ ለመስጠት እየተዘጋጀች መሆኑ የተገለጸ ሲሆን ምንም እንኳን እስራኤል ያጸፋ እርምጃ የማይቀር እንደሆነ ብትገልጽም ኢራን በተመሳሳይ እስራኤል የበቀል እርምጃ የምትወስድ ከሆነ አስቀድማ ከፈጸመችው የሚሳኤል ጥቃት የከፋና በአይነቱም ልዩ የሆነ የሀገሪቱን የተለያዩ አካባቢዎችና ተቋማት አመድ የሚያደርግ ጥቃት እንደምትፈጽም ማስጠንቀቋን ተከትሎ በቀጠናው የግጭት ስጋት መባባሱ ተመልክቷል። እስራኤል በኢራን ከተከፈተባት ድንገተኛ የሚሳኤል ጥቃት በኋላ የወደቁ ሚሳኤሎችን ጨምሮ ጉዳት የደረሰባቸው አካባቢዎችን ማንም ነዋሪ ፎቶ ማንሳትም ሆነ ማሰራጨት እንዳይችል ክልከላ የጣለች ሲሆን፣ በዚህም ከጥቃቱ በኋላ የተገኙ የሳተላይት ምስሎች እንደሚያረጋግጡት የኢራን ሚሳኤሎች በእስራኤል የአየር ኃይል ቤዝ አካባቢ ወድቀው መታየታቸውን ያመለከቱ ሲሆን በተለይም ደግሞ በኔቫቲም የአየር ኃይል ወታደራዊ ቤዝ አቅራቢያ የወደቁ የኢራን ሚሳኤሎች ከፍተኛ ውድመት በእስራኤል ላይ ሳያደርሱ እንዳልቀረ እየተነገረ ነው። የዜና አውታሮች የተለያዩ የሳተላይት ምስሎችን ይዘው እየወጡ ነው። በተለይም ደግሞ ቢቢሲ
ቢቢሲ፣ ሲኤንኤንን ጨምሮ ኤንፒአር እና ሌሎችም ዓለም አቀፍ መገናኛ ብዙሃን የሳተላይት ምስሎቹን በማመሳከር ከፍተኛ ውድመት በጦር ቤዟ ላይ እስራኤል እንዳስተናገደች ገልጠዋል። የዜና ገጹ ኤንፒአር እንደዘገበው ከሆነ ምንም እንኳን የእስራኤልና የአሜሪካ መንግስት የኢራንን 90% የሚሆኑ ሚሳኤሎች መተን ጥለናል ቢሉም የኢራን ጥቃት ውጤት አልባ እንደነበረ ቢገልጹም ከሳተላይት ምስሎች የተገኘው መረጃ ግን ይህንን አያመለክትም ይላል ኤንፒአር። እስራኤል የክፉ ቀኔ በምትለው እጅግ ጥብቅ በሆነው የአየር ኃይል ቤዟ አካባቢ ከ30 በላይ ሚሳኤሎች መውደቃቸውንና የወደሙ ህንፃዎችና የጦር ጀቶች መታየታቸውን የሚያሳይ መሆኑን ጠቅሶ ከኔቫቲም በተጨማሪ በቴላቪቭ የአየር ኃይል ቤዝ ውስጥ ሚሳኤሎች መውደቃቸውንና በእስራኤል የደህንነት ተቋም ሞሳድ ዋና መስሪያ ቤት በቅርብ ርቀት ላይ ተመሳሳይ የወደቁ ሚሳኤሎች መታየታቸውን ከሳተላይት ምስሎች ለመረዳት ተችሏል። ማንኛውም የዜና አውታር ሚሳኤሎች ወደ ወደቁባቸው አካባቢዎች ሄዶ ቀረጻ እንዳይካሄድ፣ ዘገባም እንዳይሰራ እስራኤል ከልክላለች። የኢራን ከባድ የሆነው የሚሳኤል ጥቃት የእስራኤልን ወሳኝ አካባቢዎች ኢላማ ያደረገ እንደነበር የገለጹት የዜና ዘገባዎቹ ምንም እንኳን እስራኤል ከኢራን የተከፈተውን ሚሳኤል ጥቃት ለመከላከል አይረንዶም የተባለውን የመከላከያ ቴክኖሎጂዋን የተጠቀመች ቢሆንም አይረንዶም እንደ ሄዝቦላና ሐማስ ያሉ ቡድኖች የሚተኩሷቸውን የአጭር ርቀት በዝቅተኛና ከፍታ የሚተኮሱ ሚሳኤሎችን የማስቆም አቅም ያለው እንደመሆኑ ከኢራን በርከት ብለው የተተኮሱትን ሃይፐርሶኒክ ሚሳኤሎችን ለመከላከል ግን አለመቻሉ ታይቷል። በዚህ እንዳለ ታዲያ ከፍተኛ ውድመት አድርሷል በተባለውና እስራኤል መናገር ባልፈለገችው እንዲሁም የዜና አውታሮች አሁን እያጋለጡት ባለው የኢራን ጥቃትን ተከትሎ እስራኤል ይህንን ጥቃት ለመበቀል ሰፊ የሆነ የጥቃት ዘመቻ ለማድረግ እየተዘጋጀች ሲሆን የኢራንን ወታደራዊና ኢኮኖሚያዊ አቅም በሙሉ ለማዳከም የሀገሪቱን የኒውክሌርና የነዳጅ መሰረተ ልማቶች ኢላማ ያደረገ ከባድ ጥቃት በኢራን ላይ እንደምትፈጽም ተገልጿል። ምንም እንኳን ኢራን እስራኤል የአጸፋ እርምጃ የምትወስድ ከሆነ በድጋሚ የምትፈጽመውን ጥቃት የከፋ እንደሚሆን የዛተች ቢሆንም እስራኤል የጥቃት ኢላማዋን ለኢራን እጅግ ወሳኝ ወደሆኑ መሰረተ ልማቶች እንደምታደርግ የእስራኤል የቀድሞ ጠቅላይ ሚኒስትር ኤሁድ ባራክ መግለጻቸውን የዘገበው ዘ ጋርዲያን ኢራን ለፈጸመችው ጥቃት እስራኤል ምላሽ መስጠቷ የማይቀር ነው ሲሉ እስራኤል ብቻም ሳትሆን የትኛውም ሉዓላዊ ሀገር በዚህ ልክ ለተፈጸመበት ከባድ የአየር ድብደባ ምላሽ ሳይሰጥ እንደማይቀር ጠቅሰው የእስራኤል ጦር በቅርቡ በየመን ታጣቂዎች ላይ የጦር መሳሪያና የነዳጅ እንዲሁም የኃይል መሰረተ ልማታቸውን አድኖ ኢላማ ያደረገ ከባድ ጥቃት መፈጸሙ በቀጣይ በኢራን ላይ ለሚወሰደው እርምጃ እንደ ምሳሌ መውሰድ ይቻላል ብለዋል። በመካከለኛው ምስራቅ በቀጠለው በዚህ ውጥረት ኢራን በእስራኤል ላይ ለመውሰድ ያቀደችው የአጸፋ እርምጃ ለኢራን ጥቃት ምላሽ ከመስጠት ባለፈ ኢራን በከፍተኛ መተማመን የያዘችውን የኒውክሌር መሰረተ ልማቷን እንዲሁም ለኢኮኖሚዋ ብቸኛ በሚባል መልኩ መሰረት የሆነውን የነዳጅ ሀብቷን ኢላማ ያደረገ ጥቃት መፈጸም ምንም እንኳን ኢራንን ከኒውክሌር ማበልጸግ መርሃ ግብር ሊገታት ባይችልም ትልቅ አቅም እንደሚያሳጣት የጠቆሙት የእስራኤሉ የቀድሞ ጠቅላይ ሚኒስትር ኤሁድ ባራክ ኢራን ከ9 ዓመት በፊት ከአሜሪካ ጋር የገባችውን ለኒውክሌርና አቶሚክ ፈንጂ ዋነኛ ግብዓት የሆነውን ዩራኒየም ማበልጸግ ለማቆም ከደረሰችው ስምምነት መውጣቷን ተከትሎ ከፍተኛ የዩራኒየም ክምችት መያዟን የኒውክሌር የጦር መሳሪያ ለመስራት የሚያስችላትን አቅም ለመፍጠር ጥቂት ዓመታትን እንደሚፈጅባት ጠቅሰው የኢራንን የኒውክሌር መርሃ ግብር ኢላማ ያደረገ ጥቃት መፈጸም ተጽዕኖ ትልቅ የማይባል ቢሆንም በተለይም ደግሞ በኢኮኖሚው ረገድ እየተፈተነች ያለች ሀገር የነዳጅና ያላትን የጦር መሳሪያ ማውደም ከፍተኛ ተጽዕኖ ስር እንደሚጥላት አመልክቷል። እስራኤል ከሐማስና ሄዝቦላ ጋር ከቀጠለችው ጦርነት ባለፈ ከኢራን ጋር የገባችው ውጥረት ዓለም አቀፍ ስጋት መፍጠሩን የጠቆመው ኢንዲያን ታይምስ በዘገባው በሁለቱ ሀገራት መካከል ሊቀሰቀስ የሚችለው ጦርነት ሀገራቱን በሚደግፉና በሚቃወሙ መካከል የሚደረግ እንደመሆኑ መጠን ከመካከለኛው ምስራቅ አልፎ ለዓለም ስጋት የሆነ ከባድ ግጭት መሆኑንም ያስታወቀ ሲሆን በርካቶችም ይህንን ስጋታቸውን እያጋሩ እንደሆኑ በማንሳት በእስራኤልና ኢራን ውጥረትን መባባስ ሶስተኛው የዓለም ጦርነት ሊቀሰቀስ እንደሚችል የሚገልጹና ሶስተኛውን የዓለም ጦርነት በሃሽታግ የሚያነሱ የማህበራዊ ሚዲያ መልእክቶችና ጽሁፎች ከ3 ሚሊዮን መሸ
መሻገራቸውን ጠቅሶም የቀድሞው የአሜሪካ ፕሬዝዳንት በመጪው ፕሬዝዳንታዊ ምርጫ ሪፐብሊካኑን በመወከል ለፕሬዝዳንትነት የሚወዳደሩት ዶናልድ ትራምፕ የእስራኤልና ኢራንን ውጥረት ተከትሎ ምድራችን ለከፋ ጦርነትና ግጭት አፋፍ ላይ ነች ሲሉ ማስጠንቀቃቸውን አስተውሏል። አሁን በዓለም ህዝብ ዘንድ በማህበራዊ ሚዲያ ተጠቃሚዎች እንደሚታየው ሶስተኛው የዓለም ጦርነት ይቀሰቀሳል የሚለው ስጋት በመላው የዓለም ህዝቦች ላይ ሰፍኗል ብለዋል። በሌላ በኩል በመካከለኛው ምስራቅ በቀጠለው ውጥረት መካከል ሩሲያ ከኢራን ጋር በንግድና ኢኮኖሚ አብረው ለመስራት በሚያስችሏቸው ሁኔታዎች ላይ ለመምከር የሩሲያው ጠቅላይ ሚኒስትር ማይክል ሙሽቲን ወደ ኢራን ማቅናታቸው የተዘገበ ሲሆን ምንም እንኳን ሩሲያ በመካከለኛው ምስራቅ ሀገራት ግጭቶች ውስጥ ጣልቃ ባለመግባት ከሁሉም ሀገራት ጋር ግንኙነቷንና በንግድና በኢኮኖሚ ረገድም ለማሳደግ እንደምትሰራ ብትገልጥም ከዩክሬን ጋር ጦርነት ውስጥ መግባቷንና በተለይም ከበርካታ ምዕራባውያን ሀገራት የተጣሉባትን ዓለም አቀፍ ማዕቀቦች እንዲሁም በጸረ ምዕራባውያን ሀገራት አቋማቸው ከኢራን ጋር ጠንከር ያለ ግንኙነት እንዳላት የጠቆመው ኒውስ 18 በዘገባው ሩሲያን ከዩክሬን ጋር በቀጠለችው ጦርነት የኢራንን መሳሪያዎች ጥቅም ላይ ማዋሏን አስታውሶ የሩሲያና የኢራን ጥምረት አሜሪካን እንዲሁም መላው የአውሮፓ ሀገራትን ስጋት ላይ የጣለና ሩሲያ በመካከለኛው ምስራቅ ጉዳይ ገለልተኛ አቋም ለመያዝ ብትሞክርም እንኳን ሀገራቱ ሩሲያ ከኢራን ለይተው እንደማይመለከቷት አስታውቋል። ኢራን በእስራኤል ላይ በመቶዎች የሚቆጠሩ ሚሳኤሎችን ወደ እስራኤል በመተኮስ ድንገተኛ ከባድ ጥቃት በፈጸመች ማግስት እስራኤል በኢራን ላይ የአጸፋ እርምጃ እንደምትወስድ የዛተች ባለችበት ሁኔታ በኢራን የንግድና ኢኮኖሚ ጉዳዮች ለመምከር ተጉዟል የተባሉት የሩሲያው ጠቅላይ ሚኒስትር ማይክል ሙሽቲን በኢራን ቆይታቸውም የሁለቱ ሀገራትን የነበሩትን ስምምነቶች አተገባበር ለመፈተሽና ግንኙነታቸውን ለማጠንከር ያለመ መሆኑን የገለጹት በሩሲያ የኢራን አምባሳደር ካዚም ጃላል አጋጣሚው በኢራንና ሩሲያ መካከል ጠንከር ያለ ትብብር ለመፍጠር ያስችላል ያሉ ቢሆንም ሩሲያ እስራኤል ከሳምንታት በፊት በቤሩት በፈጸመችው ጥቃት የሄዝቦላ መስራችና መሪ የሆኑትን ሐሰን ነስረላን ግድያ በይፋ ስታወግዝ የኢራኑ ምክትል ፕሬዚደንት መሐመድ ሪያዚ አሬር በበኩላቸው ሩሲያ ለኢራን ያላትን ገንቢ አቋም በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም እንድታንጸባርቅና እስራኤል በጋዛ ሊባኖስ እየፈጸመች ያለውን ወንጀል እንድታስቆም ድምጽ እንድታሰማ መጠየቃቸውን የጠቆመው ዘገባው በተመሳሳይ የኢራኑ ፕሬዝዳንት መስዑድ ፔዝሽኪያን በኢራንና ሩሲያ ላይ የተጣሉ በርካታ ማዕቀቦች ሁለቱን ሀገራት ይበልጥ እንድንቀራረብ አቅማችንንም እንድናጠናክርና በጋራ እንድንቆም ምክንያት ሆኖናል ማለታቸውንም አስታውሷል። ምንም እንኳን ሩሲያና ዩክሬን ይፋዊ ወታደራዊ ትብብሮች መፈራረማቸው ባይገለጽም ከሁለት ዓመት በላይ በዘለቀው የሩሲያና ዩክሬን ጦርነት ሩሲያ የኢራንን የጦር ቴክኖሎጂና መሳሪያዎችን ስትጠቀም መቆየቷን የጠቆመው ዘገባው የሩሲያ የጦር መሳሪያዎች ከኢራናውያን አቻዎቻቸው ልምድ ሲቀስሙ መቆየታቸው፣ ሩሲያ በምላሹ ኢራን የሌላትን ዘመናዊ የአየር ኃይል የጦር መሳሪያዎች ለማቅረብ መስማማቷን ጠቅሶ በእስራኤልና ኢራን መካከል እጅግ ከፍተኛ የሚባል ልዩነት ያለው ቢሆንም የኢራንን የደከመ የአየር ኃይል አደረጃጀት የጦር መሳሪያ አቅምም ለማጠናከር ሩሲያ ሱ-35 ተዋጊ ጀቶችን ጨምሮ M28 እንዲሁም ጃክ 130 የተባሉ ዘመናዊ የአየር ኃይል ተዋጊ ጀቶችን ለማቅረብ መስማማቷን በማንሳት ኢራን አሁን ባለችበት ውጥረት መካከል ዘመናዊዎቹ የጦር አውሮፕላኖች በአስቸኳይ የሚያስፈልጓት ቢሆኑም የዩክሬን ሚሳኤሎችና ድሮኖችን በመከላከል የተጠመደችው ሩሲያ የጦር አውሮፕላኖቹን በአጭር ጊዜ ውስጥ የምታደርስበት አግባብ ላይኖር እንደሚችል አመልክቷል። ከቅርብ ጊዜ ወዲህ ሩሲያም በቀጠናው ኢራንን ከማስታጠቅ አልፋ ጸረ እስራኤል ዓላማ በመያዝ በኢራን የተደራጁትን ታጣቂ ቡድኖችን ጭምር እንደምትደግፍ የጠቆመው ዘገባ ሩሲያ በኢራን የሚደገፉትን የየመኑ ሁቲ ታጣቂዎችን ማስታጠቋን ተከትሎ ሳውዲ አረቢያ ተቃውሞ ማሰማቷን አስታውሶ ምንም እንኳን ለሳውዲ አረቢያ ከፍተኛ ስጋት የሆኑትን የሁቲ ኃይሎች ጉዳይ ጎልቶ ይነሳ እንጂ ሩሲያ ለሻኢት የኢራቅ ታጣቂዎች እንዲሁም ለሊባኖስም ኃይሎች በሶሪያ ለሚንቀሳቀሱ ታጣቂ ቡድኖችም የጦር መሳሪያ በከፍተኛም ሁኔታ ማቅረቧን አስታውሷል። በዚህ ሁኔታ የእስራኤልና የኢራን ጦርነት መቀስቀሱ አይቀሬ ከሆነም ሩሲያንም በጦርነቱ ተሳታፊ ሊያደርጋት ይችላል ተብሏል። በተለይም ደግሞ በእስራኤል የታለመበትና በዘመናት ውስጥ
ኢራንን ለማውደም የማይጠበቅ እድል አሁን አግኝተናል። ለ50 አመታት ስንጠብቀው የነበረውን የማይገኝ እድል ፊታችን መጥቶ ሳለ ማቅማማት የለብንም ያሉት የቀድሞው የእስራኤል ጠቅላይ ሚኒስትር ስለ ሁኔታው ሲገልጹ ኢራንን ለማውደም ትክክለኛው ጊዜ አሁን ነው። ስለዚህ የኒውክሌር የመሰረተ ልማቶቿንና የነዳጅ የመሰረተ ልማቶቿን ሙሉ በሙሉ ማውደም አለብን፣ ኢራንን ወደ ድንጋይ ዘመን እንመልሳታለን በማለት ሲዝቱ ተደምጧል። ይህንንም ተከትሎ ታዲያ ኢራን ወደ ጦርነት ሊያስገቡኝ እየሳቡኝ ነው፣ ሆነ ተብሎ ነው ወደ ጦርነት እኔ እንድገባ የተፈለገው ብላ በፕሬዚዳንቷ መስዑድ ፔዝሽኪያን በኩል ብታሰማም ቅሬቷል። ነገር ግን ሰሚ አላገኘችም። በኒውክሌር መሰረተ ልማቶቿ ላይ የተነጣጠሩ ጥቃቶች የሚሰነዘሩባት ከሆነ ግን ምላሹ ምናልባትም ሩሲያንም ሊያካትት እንደሚችል የዜና ተንታኞች እየገለጹ ነው። ያም ሆነ ይህ በቀጠናው ያለው ሁኔታ እየበረታ አስፈሪ ወደሚባል ደረጃ እየደረሰ መሆኑን የዜና ተንታኞች ስለ ሁኔታው በሚያወጧቸው ሰፊ ዘገባዎች እያመለከቱ ነው። ይህ በዚህ እንዳለ በቀጠናው ያለው ጦርነት እየሰፋ መምጣቱን ተከትሎ ወደ ቀጠናው በረራ በየጊዜው የሚያደርጉት የኢትዮጵያ የኤምሬትና ሌሎችም አየር መንገዶች ሙሉ በሙሉ ወደ ቀጠናው የሚያደርጓቸውን በረራዎች ማቋረጣቸውን ዘግበዋል። የኢትዮጵያ አየር መንገድ ማምሻውን ባወጣው መግለጫ እንዳለው ከሆነ ወደ ሊባኖሷ ቤይሩትም ሆነ ወደ እስራኤሏ ቴላቪቭ የሚያደርገውን በረራ በጊዜያዊነት ማቋረጡን ባወጣው መግለጫ ይፋ አድርጓል። የኢትዮጵያ አየር መንገድ በመግለጫው እንዳለው ወደ ቴላቪቭ የሚያደርገውን በረራ እስከ ጥቅምት 7 ቀን ማቋረጡን ይፋ ሲያደርግ፣ ወደ ቤይሩት የሚያደርገውን በረራ ደግሞ ቀን እንዳልቆረጠለት ገልጾ ለጊዜው ላልተወሰነ ጊዜ አራዝሜዋለሁ ሲል ገልጿል። ይህም በመካከለኛው ምስራቅ እየቀጠለ ያለው ጦርነት ወደ አደገኛ ደረጃ መድረሱን ያመለክታል። ዛሬ አሊያም ነገ በቀጣዮቹ ቀናት ደግሞ እስራኤል በኢራን ላይ ተወስደዋለች የተባለው የበቀል እርምጃ ደግሞ ይሄውና ቀጠናውን በከፍተኛ ሁኔታ ስጋት ላይ ጥሮታል። ኢራንም ከሃይፐርሶኒክ ሚሳኤሎቿ ጋር የተዘጋጀች ሲሆን እስራኤልም ጥቃት ለመክፈት ሁሉን አቀፍ ዘመቻዬን ለማካሄድ ተዘጋጅቻለሁ እያለች ነው። የዛሬው ቀን ደግሞ ምን እንደሚያሳየን አብረን መመልከት ነው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።